ኢትዮጵያ ከመትታወቅበት ዓለም አቀፍ ስፖርት መካከል አትሌቲክስ ዋንኛው ከመሆኑ በተጨማሪ በዚህ ውድድር ሀገራችን ሰንደቃላማዋን ከፍ አርጋ ከማውለብለባም አልፋ ታላላቅ ክብሮችን ተጎናጽፋበታለች። ታዲያ ኢትዮጵያውያን አትሌቶች በተለይ በረጅም ርቀት በየጊዜው በሚቀያይሩት የቡድን ስራ ስልት ውጤታማ ከመሆናቸውም ሌላ አንደኛው አትሌት ለአንደኛው የጀርባ አጥንት በመሆን ህብረታቸውን በዓለም አቀፍ መድረክ በተደጋጋሚ በገሃድ አሳይተዋል። አኩርተውናልም ላብነትም ያይሌ ገብረስላሴና ያሰፋ መዝገቡን የደራርቱና ጌጤዋሚን እንዲሁም የቅርብ አመታት ትውስታውን ያይሌ ቀነኒሳና ስለሺ ስህንን አስደናቂ የቡድን ስራ በየትራኮቹ ተመልክተናል። ከዚህ በፊት በአትሌቲክስ ውድድሮች አትሌቶቻችን ከኬንያ ሯጮች ዘንድ ከፍተኛ ፉክክር ከመስተናገዳቸው ባለፈ ኃይሌ በጎረቤታችን ሀገር አትሌት የደረሰበትንና ኃይሌ ጨመረለትን ዱንቡጫ ማንንም የሚዘነጋው አይደለም። ያሁኖቹ አትሌቶቻችን ደግሞ ከቀድሞዎቹ በተቃራኒው የተሰለፉ ይመስላል። አረ በተግባርም በአደባባይ ያሳይተውናል። የቀድሞቹ አኮሩን ያሁኖቹ ደግሞ አዋረዱን ብል ማጋነን አይሆንብኝም። አዋረዱን ብቻ አረንዶም ቃሉ ያንሳል። በመተመለከቱት ቪዲዮ ከፊት የነበሩት ሁለት ኢትዮጵያውያን አትሌቶች በእጃቸው የነበረውን አሸናፊነት በርስ በርስ በፈጠሩት ግብግብ አንደኛው በመውደቁ ወይ ለራሳቸው አሉኑ ያንደኝነት ደረጃውን ሶስተኛ ደረጃ ላይ ለነበረው ኤርትራዊ ሯጭ አሳልፈው ያገራችንን ድል ሰጥተውታል። ይህን ትዕይንት እርሶ ከየት ይፈርጁታል? አስቂኝ፣ አልናዳጅ ወይንስ አስገራሚ? እንጃ ሁሉንም የሚወክል ይመስላል። ያለም ተመልካች ግን እንደተሳለቀብን በርግጠኝነት መናገር ይቻላል። ከዚህ በላይ ግን የአትሌቶቻችንን ሁኔታ ለመግለጽ ፊደላት ቃላት ሊመሰርቱልኝ አልቻሉም። What a bizarre event with about 130 meters to go. Bailey winning that from Barega, who recovered pretty well to come through for second place.